سلام تنس تلين تمل كاتو شماي زينات شن جمرال زينات شن ودن نان تبع مقرب دمو تزت هذا سالين عبرات شو كوي تدر قالو عبرات شو كويو بيتوبان تامرك نك انك ايه كزرفو يمي جنيون اكسبورت غبي درشا ود اربع مسبه متو لما سادق يتسرامو متقلزة اسكاون عدق علاي اندهاجر بيامتو با اكسبورت غبي ايه تغنية كمي جنيوست يزرفو درشا اسر بمتو يالزلالسيون باكت اي نك انك ايهون اندترو اقات عمي بمتقم درشاون ود اربع مسبه متو لما سادق يتسرال تبلوال زرزرالن يا إكسبورت جابين مصدق بيتو بعتمرت السرامت إقدوست بدل يتقرت ستو يتسرب بتيال لزرف مونو تنجرة بنك الناقيو زرفو بتشعل يا إكسبورت جابين داسكين بتقرت يتسرب مونو نجلسوت يتو بعتمرت بروجكت استوابري دكتور آيا نازودي زرفو كلو بتبرك تا تقدرو تشجقوا يجن إسكاوني تجينو جابي عونم كاريس روشن دميت أبكو أملاكشنو بلاوال ندق بيتكمتو يا كسر بمتو بتاكينه بروندرشا بسرامت بچرش 45 بمتو ندرسالن 45 بمتو ادرسنو مالت بسرامت 9 بليون دولار ماغنيت አለብን ግን አሁን አጠቃላይ እንደ ሀገር مناገኙ ከ4 بليون ያልበለጠ ነው በተለይ በመርቸንዳይዝ ኤክስፖርት ጋር ተያዘ ስለዚህ አሁን ማኑፋክቸሪንግ ሴክተር ካለበት ማነቆ አንጻር በሚፈልገው ደረጃ ሄዷል ማለት አይቻልም አሁን እስካሁን እንኳን ትንቅናቄው ከተመሰረተ ጀምሮ ወደ 408 ሚሊዮን ዶላር አካባቢ ነው እስካሁን ገቢ የተደረገው እስካሁን የተገኘው ውጤትም በአብዛኛው ከቴክስታይል ከቆዳ ከአግሮ ፕሮሰሲንግ ዘርፎች መሆኑን የገለጹት ሐላፊው አሁንም ግን ዘርፉ ላይ ካለው ሰፊ አቅም አኳያ አብዛኛው ምርት እሴት ሳይጨመርበት በጥሬ ቃነት እየተላከ መሆኑን የሚያመለክት እንደሆነም አንስተዋል ይህን ውጤት ለመቀየርም በተለይ ንቅናቄውን እንደ ጥሩ አጋጣሚና እድል በመጠቀም በተለየ ትኩረት እንደሚሰራም አመላክተዋል ተመልካቾች ሸማይ ዜናችን እንደቀጠለ ነው መዳኒቶችን ያላግባብ ለሸማቾች በሚያደርሱ አግባብ ባልሆነ የመዳኒት ዝውውርና ሽያጭ እንዲሁም መሰል ህገወጥ ተግባራት ላይ በተሰማሩ መዳኒት መሸጫ ተቋማት ላይ ቁጥጥር እያደረገ መሆኑን የአዲስ አበባ ምግብና መዳኒት ቁጥጥር ባለስልጣን አስታወቀ በአዲስ አበባ ከ1500 በላይ የመንግስትና የግል የመዳኒት መሸጫ ቤቶች ያሉ መሆኑን የገለጹት የባለስልጣን መስሪያ ቤቱ የፋርማሲ ባለሙያ አቶ ይመር ሁሴን ተቋማቱ አጠቃላይ ከመዳኒት አቅርቦት ሽያጭና መሰል ተገቢነት የሌላቸው ተግባራት ጋር ተያይዞ ችግሮች እንዳይፈጠሩም ከማዕከል እስከ ወረዳ ባለ መዋቅር በየአመቱ አራት ጊዜ እንዲሁም በህብረተሰቡ ጥቆማ የክትትልና የቁጥጥር ስራዎች እንደሚሰሩ አስታውቀዋል። አንቲባዮቲክ የምንላቸው የጸረ ተዋሲያን መድኃኒቶች አደንዛዥ እጽ ባህሪ ያላቸው ናርኮቲክ ሳይኮትሮፒክ የሚባሉ ሜዲኬሽኖች ለረጅም ጊዜ የሚወሰዱ መድኃኒቶች ያላግባብ ማህበረሰቡ ጋር እንዳይደርሱ በየመድኃኒት ችርቻሮ ድርጅቶች ውስጥ እየተሄደ መድኃኒቶች የተገዙባቸው የግዢ ሰነድ ይኖራል የታዘዙበት የማዘዣ ወረቀት ይኖራል እንደዚሁም ጥቅም የማይሰጡ ኤክስፓየር ያደረጉ መድኃኒቶች ይኖራሉና ሰሌክትድ የሆኑ ፕሮዳክቶች ላይ ለማህበረሰቡ ተጽዕኖ ያደርሳሉ የሚባሉ መድኃኒቶችን በመምረጥ ኦዲት ይሰራል በመሰል የቁጥጥር ስልቶች የሚገኙትን ከቃል ማስጠንቀቂያ እስከ የሙያ ፍቃድ የመንጠቅ ተግባራት ተከናውነዋል ያሉት ባለሙያው በዚህም ለውጦች መኖራቸውን አንስተዋል። በቁጥር ባንገልጸውም ነገር ግን አሁን ባለው በተሻለ መጠን ለውጥ አለ ብለን እናስባለን። አሁን በዚህ ሰዓት ራሱ የከተማ አስተዳደሩ የቁጥጥር ባለሙያዎችን መድቦ በሁሉም ክፍለ ከተሞች በተለይ ጸረ ተዋሲያን መድኃኒቶችና በሀገራችን ውስጥ ያልተመዘገቡ መድኃኒቶች ወደ ከተማችን የመግባት እድላቸው ሰፊ ስለሚሆን ልዩ ቁጥጥር እየተደረገ ነው። ተመልካቾች ከውጭ ወዳገኘነው መረጃ ስናልፍ የአውሮፓ የመኪና ገበያ በጥቅምት ወር 14.6 በመቶ እድገት ማስመዝገቡ ተገለጸ። የመኪና ሽያጩ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 14.6 በመቶ ብልጫ እንዳለው የተነገረ ሲሆን እድገቱ ለተከታታይ 15 ወራት ቀጥሎ የነበረ መሆኑም ተነግሯል። በሁለት ዲጂት እድገት ከፍተኛ ገቢውን ካስመዘገቡት ውስጥም ፈረንሳይ 21.9 በመቶ፣ ጣሊያን 20 በመቶ እና ስፔን 18.1 በመቶ ሲሆኑ ጀርመንም 4.9 በመቶ መጠነኛ እድገት በማስመዝገብ ተጠቃሽ መሆኗን አናዶሉ ዘግቧል። ተመልካቾች ሸማይ ዜናችን የተከታተላችሁትን ይመስል ነበር ትዝታ ደሳለኝ መረጃዎችን ወደ እናንተ ሳደርስ ቆየው።